እንግዲህ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ በኦቤድ ኢታኒችሊሚ ስቴዲየም የሚያደርገው ጨዋታ አለ። ከዛ ጨዋታ አስቀድሞ በትላንትናው ዕለት የመጨረሻ ልምምዱን ብሔራዊ ቡድኑ አከናውኗል። ከዛ በኋላም አመሻሽ ላይም የቅድመ ጨዋታ ስብሰባ እንደተከናወነ ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያሳያል። የሁለቱም ቡድኖች ተወካዮችና የጨዋታ አመራሮች በትላንቱ የቅድመ ጨዋታ ስብሰባ ላይ ተገኝተዋል። የጨዋታው ኮሚሽነርም ከዛምቢያ፣ የጨዋታው አመራሮች ዋና ዳኛና ረዳቶች ደግሞ ከሞሪሽስ፣ እንዲሁም አራተኛ ዳኛ ከዚምባብዌ እንደተመደቡ ነው የተገለጸው። የቡድኖቹም ትጥቆች የተገለጸ ሲሆን ኢትዮጵያ ብሔራዊ ቡድን ያው የኢትዮጵያ ሰንደቅ ዓላማ ቀለም ያለውን አረንጓዴ ማሊያ፣ ቢጫ ቁምጣና ቀይ ገንባሌ በመልበስ ወደ ሜዳ እንደሚገባም ነው የተገለጸው። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የስድስተኛ ሳምንት መርሃ ግብር ጨዋታዎችም ዛሬ መከናወን ይጀምራሉ። ዛሬ 9 ሰዓት ላይ ሰበታ ከተማ ከድሬዳዋ 9 ሰዓት ላይ ጨዋታቸውን በሐዋሳ ዩኒቨርሲቲ ስቴዲየም ያከናውናሉ። እንዲሁም 12 ሰዓት ላይ ደግሞ ሀዲያ ሆሳዕና ከአዲስ አበባ ከተማ ጨዋታቸውን የሚያከናውኑ ነው የሚሆነው። በጦርነት ምክንያት ለተፈናቀሉ ወገኖቻችን ኢትዮጵያ አትሌቲክስ ፌዴሬሽን ድጋፍ አድርጓል። የኢትዮጵያ አትሌቲክስ ፌዴሬሽን በትላንትናው ዕለት በአማራ ብሔራዊ ክልል ባህር ዳር ከተማ በኮማንደር አትሌት ደራርቱ ቱሉ የተመራ የስራ አስፈጻሚ ኮሚቴ አባላት እንግዲህ ወደ 4.5 ሚሊዮን ብር የሚያወጣ 836 ኩንታል በቆሎ፣ ዱቄትና ቂንጬ እንዲሁም 1000 ፍራሽና 250 ኩንታል መኮሮኒዎችን በጦርነት ምክንያት ከቀያቸው ለተፈናቀሉ ወገኖች በፌዴሬሽኑ ስም ለአማራ ክልል የአደጋ መከላከል ኮሚሽን እንዳስረከቡ ተገልጿል። በአይነት የተደረገውን ድጋፍ በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ክላስተር አስተባባሪ አቶ ስዩም መኮንንና ሌሎች አመራሮች ለተደረገው ድጋፍ አመስግነዋል። ኮማንደር ደራርቱ የተመራው የፌዴሬሽኖች አመራሮች የተፈናቃይ ወገኖቻችንን በግንባር በመገኘት ከጎናቸው መሆናቸው እንደሚቀጥሉና ወደፊትም በሀገራችን ላይ የተደቀነው አደጋ እስከሚቀለበስ ድረስ ማህበራዊ ኃላፊነታችንን እንደምንወጣ እናረጋግጣለን ስትል እንግዲህ የፌዴሬሽኑ ፕሬዚዳንት አትሌት ደራርቱ ቱሉ አረጋግጣለች። በዚሁ ወደ ባህር ማዶ መረጃዎች አልፋለሁ። ክርስቲያኖ ሮናልዶ 800ኛና 801ኛ ግቡን ባስቆጠረበት ምሽት ማንቸስተር ዩናይትድ በኦልድ ትራፎርድ አርሰናልን አስተናግዶ 3-2 በሆነ ውጤት አሸንፏል። ሮናልዶ በታሪክ በርካታ ግብ ያስቆጠረ ተጫዋችም ሆኗል። በምሽቱ መድፈኞቹ ኤሚል ስሚዝሮ ባስቆጠራት አወዛጋቢ ግብ ቀዳሚ መሆን ችሏል። የዩናይትዱ ግብ ጠባቂ ዴቪድ ዴሃ የማዕዘን ምት ለማዳን ሲሻማ በቡድን አጋሩ ፍሬድ ተረግጦ እንግዲህ ወድቆ ባለበት ሁኔታ ላይ ነበር ስሚዝሮ ኳሷን መቶ ያስቆጠራት። የመሀል ዳኛው ማርቲን አትኪንሰን ግን በቫር ታግዘው ረጅም ደቂቃዎችን ወስደው ነው ኳሷን ያጸደቁት። በዚህ ግብ ላይ በተለይ ውዝግቦች ተነስተዋል። ተጫዋቹ ወድቆ እንዴት ይቆጠራል የሚል ነገር ግን ዴቪድ ዴሃ ኳሷን መውጣቷን ወይንም ከጨዋታ ውጪ ካደረገ በኋላ ነው መውደቅ የነበረበት ወይንም ጉዳቱን ማስታመም የነበረበት የሚሉ አስተያየቶች ከስፖርት ተንታኞች ሲገለጹ ነበር። ነገር ግን ይቺ ግብ እንግዲህ በጣም አጨቃጫቂ ነበረች ማለት ይቻላል። በ44ኛው ደቂቃ ግን ብሩኖ ፈርናንዴስ ማንቸስተር ዩናይትድን አቻ አድርጎ ወደ መልበሻ ቤት አቅንተዋል። ከረፍት መልስ በ52ኛው ደቂቃ ክርስቲያኖ ሮናልዶ ዩናይትድን መሪ ያደረገች ግብ አስቆጥሯል። ይች ግብ ለፖርቹጋላዊ ኮከብ በእግር ኳስ ህይወቱ ያስቆጠራት 800ኛ ግቡ ሆና ተመዝግባለታለች። ማርቲን ኦድጋርድ ከሁለት ደቂቃ በኋላ አርሰናልን አቻ አድርጎ የነበረ ቢሆንም በ70ኛው ደቂቃ ፍሬድ ላይ በሰራው ጥፋት የተገኘውን ፍጹም ቅጣት ምት ክርስቲያኖ ሮናልዶ ለራሱ ሁለተኛ፣ ለክለቡ ሶስተኛና የማሸነፊያ ግብ አድርጎ እንግዲህ ዩናይትድን ባለድል አድርጓል። 801ኛ ግቡም ሆናለች ያስቆጠራት የዩናይትድ ሶስተኛ ግብም። ሮናልዶ እንግዲህ ዩናይትድን ከተቀላቀለ በኋላ በሁሉም ውድድሮች ባደረጋቸው 17 ጨዋታዎች 12 ግቦችን ማስቆጠር ችሏል። በእግር ኳስ ህይወቱም እንግዲህ ባደረጋቸው 1097 ጨዋታዎች 801 ግቦችን ከመረብ በማስቆጠር እንግዲህ አሁን ላይ በጣም ከፍተኛውን ግብ ያስቆጠረ ተጫዋች መሆን ችሏል። ያልተረጋገጡ መረጃዎች እንዳሉ ይታወቃል። እንግዲህ
ፔሌን፣ ፍራንክ ፑስካሽን፣ ሮማሪዮን የመሳሰሉ እንዲሁም ቤካንን ጨምሮ ከ800 በላይ ግቦችን እንዳስቆጠሩ ይነገራል። ነገር ግን በፊፋ የተረጋገጠ አይደለም። አሁን ላይ ግን ክርስቲያኖ ሮናልዶ የግብ መጠኑን እንግዲህ ከፍ አድርጓል። ማንቸስተር ዩናይትድ ቤት ያስቆጠረውን የግብ መጠንም ደግሞ በሁለቱ ቆይታዎች ማለት ነው 130 ማድረግ ችሏል። በስፖርቲንግ ሊዝበን፣ በሪያል ማድሪድ እንዲሁም በጁቬንቱስም እና ለፖርቹጋል ብሔራዊ ቡድኖችም እንግዲህ ግቦችን ማስቆጠር ችሏል። ትላንትና አዲስ ታሪክ የጻፈበት ምሽት ሆኗል ማለት ይቻላል። ድሉን ተከትሎ ማንቸስተር ዩናይትድ በ21 ነጥብ ወደ 7ኛ ደረጃ ከፍ ሲል አርሰናል በ23 ነጥብ እዛው 5ኛው ደረጃ ላይ ረክቷል። የማንቸስተር ዩናይትድ አዲሱ ጊዜያዊ አሰልጣኝ ራልፍ ራንግኒክ በኦልድ ትራፎርድ ተገኝተው ጨዋታውን ተከታትለዋል። ኖቶችንም ሲወስዱ ተስተውለው ነበር በትላንቱ ጨዋታ። በሌላው የ14ኛ ሳምንት የፕሪሚየር ሊግ ጨዋታ ቶተንሃም ሆትስፐር ብሬንፎርድን አስተናግዶ 2-0 በሆነ ውጤት አሸንፏል። የብሬንፎርዱ ሰርጂ ካኖስ በራሱ መረብ ላይ እንዲሁም ደቡብ ኮሪያ አጥቂ ሰን ሂንግሚን ባስቆጠሯቸው ግቦች ነው ቶተንሃም ሆትስፐር 2-0 ያሸንፈው። ስፐርስ ተጨማሪ ግብ የሚያስቆጥርባቸውን አጋጣሚዎች በሃሪኬን እና እንዲሁም በሶን አግኝቶ ነበር፣ ነገር ግን ሳይጠቀሙባቸው ቀርተዋል ሁለቱ ተጫዋቾች። የአንቶኒዮ ኮንቴ ቡድን 3 ነጥብ ማሳካቱን ተከትሎ እንግዲህ ደረጃውን ወደ 3ኛ ከፍ ሲያደርግ ብሬንፎርድ ወደ 12ኛ ደረጃ አሽቆልቁሏል። ከትላንት ጨዋታዎች በኋላ በተለይ የማንቸስተር ዩናይትድ ጊዜ አሰልጣኝ የነበረው ማይክል ካሪክ ከ15 ዓመታት የክለቡ ቆይታ በኋላ ዩናይትድን መልቀቁን አስታውቋል። በጊዜ አሰልጣኝነት 3 ጨዋታዎችን መምራቱ ይታወቃል። ማይክል ካሪክ ትላንትና የመጨረሻ የመራውን ጨዋታ ያው በድል አጠናቋል። አርሰናልን ዩናይትድ 3-2 ማሸነፉ የሚታወስ ነው። ከዛ በፊት የነበሩትን ከቼልሲ ጋር የነበረውን የፕሪሚየር ሊግ ጨዋታ 1-1 እንዲሁም በቻምፒየንስ ሊጉ ደግሞ ቪያሪያልን ማንቸስተር ዩናይትድ 2-0 አሸንፎ ወደ ቻምፒየንስ ሊጉ የጥሎ ማለፍ ዙር እንዲያልፍ ማስቻሉ ይታወቃል። ትላንትና ግን ክለቡን ከ15 ዓመታት ቆይታ በኋላ መልቀቁን አረጋግጧል። ከረጅም እሳቤ በኋላ የወሰንኩት ውሳኔ ነው፣ ትክክለኛው ሰዓት ነው ክለቡን የመልቀቂያ ሲል አስተያየቱን ሰጥቷል። ለተጫዋቾች መንገር ይህንን ዜና በጣም ከባድ ነበር። በዚህ በአስቸጋሪ ወቅት ተጫዋቾችን ጥያቸው እንደሄድኩ ነው የተሰማቸው እና ያው በጣም አስቸጋሪ ቢሆንም ይህንን ማድረግ እየኖርብኝ ነበር ሲል አስተያየቱን ሰጥቷል። ከእነሱ ጋር መስራት እንዲሁም ከቡድኑ ጋር የነበረን አንድነት እጅግ በጣም አስደሳች ነበር ሲል አስተያየቱን ሰጥቷል። በኦሊ ጉናር ሶልሻየር ዘመን ነው ማይክል ካሪክ እንግዲህ ወደ ረዳት አሰልጣኝነቱ መጥቶ ከዛም ጊዜው አሰልጣኝ የሆነው እና ከዚህ ጋር በተገናኘ በተለይ ቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሊ ጉናር ሶልሻየር ጋር በተገናኘ ነው ክለቡን ልትለቅ የቻልከው ወይ ተብሎ ለቀረበለት ጥያቄ ለኦሊ ጉናር ሶልሻየር በጥቂቱም ቢሆን ያለኝን አጋርነት ለማሳየት ነው አንዱም ውሳኔ፣ ነገር ግን ሌሎችም በርከት ያሉ ጉዳዮች አሉ ሲል አስተያየቱን ሰጥቷል። እስካሁን ከአዲሱ ጊዜያዊ አሰልጣኝ ራልፍ ራንግኒክ ጋር አጠር ያለ ቆይታ ነው ያደረግኩት፣ ስለ ሁኔታውም አስረጅቸዋለሁ ሲል አስተያየቱን ሰጥቷል። ከዛ ውጪ በግል ከሱ ጋር ካለኝ ሁኔታ ጋር የተገናኘ አይደለም ሲል አስተያየቱን ሰጥቷል። የማንቸስተር ዩናይትድ ጊዜያዊ አሰልጣኝ የነበረው ማይክል ካሪክ መልቀቁን ተከትሎ እንግዲህ የዩናይትዱ አማካኝ ብሩኖ ፈርናንዴዝ ወደፊት ማይክል ካሪክ ምርጥ አሰልጣኝ እንደሚሆን አምናለሁ ሲልም አስተያየቱን ሰጥቷል። ወደ ሌላኛው የባህር ማዶ መረጃ ሳልፍ በጣሊያን ሴሪኤ የ15ኛ ሳምንት መርሃ ግብር ትላንት 2 ጨዋታዎች ተከናውነው ነበር። ላዚዮ በስታዲዮ ኦሎምፒኮ ዩዲኒዜን አስተናግዶ 4 አቻ ተለያይቷል። ለላዚዮ ቺሮ ኢሞቢሌ፣ ፔድሮ ሮድሪጌዝ፣ ሰርጂ ሚሊንኮቪች ሳቪች እንዲሁም ፍራንቺስኮ አኬርቢ ናቸው ግቦቹን ያስቆጠሩት። ለዩዲኒዜ ቤቶ 2 ግቦችን ሲያስቆጥር ናሁል ሞሊና እና ቶልጋይ አርስላን ሌሎቹን ተጨማሪ ግቦች ማስቆጠር ችሏል። በዚህ ጨዋታ ላይ 3 ቀይ ካርዶች ናቸው የተመዘዙት። ከላዚዮ በኩል ፓትሪክ በ2 ቢጫ ካርድ በ57ኛው ደቂቃ ከሜዳ የተሰናበተ ሲሆን ግብ አስቆጣሪው የዩዲኔዜ ናሁል ሞሊና እና ዋላስ ግን
እንዲሁ ከዩዲኒዜ በኩል በቀይ ካርድ ከሜዳ የተሰናበቱ ተጫዋቾች ናቸው። በሌላኛው ጨዋታ ቶሪኖ በግራንድ ቶሪኖ ከኤምፖሊ ጋር ሁለት አቻ ተለያይቷል። የጣሊያን ሴሪኤ ናፖሊ ከ15 ጨዋታ 36 ነጥብ ይዞ ሲመራ፣ ኤሲ ሚላን እና ኢንተር ሚላን በ35 እና በ34 ነጥብ ሁለተኛ እና ሶስተኛ ናቸው። አታላንታ እና ሮማ በ31 እና በ25 ነጥብ አራተኛ እና አምስተኛ ደረጃ ላይ ተቀምጧል።